America! America! Stand by your moral value! Stand with your moral value! Stand with your moral value! Go ahead, go ahead! America! Abhi the killer! America! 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 Stand by your moral values! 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 Stand with the people of Ethiopia! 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 With the judicial system! ይኸው ይጨፍሩብናል። ይኸው ሰው እየታረደ አገር እየጠፋ ይኸው እየጨፈሩብን ነው። እነዚህ ሆዳሞች ኮንዶሚኒየምና ቤት የተሰጣቸው ሆዳሞች ናቸው እዚህ የሚያስጨፍሩብን። ምንም ነገር የማይሰማቸው ለሆዳቸው ያደሩ ሆዳሞች። ሸራርጉት፣ ሸራርጉት፣ ይሰማ፣ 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 ይሰማ። ሸራርጉት፣ ሸራርጉት። ይኸው የሚጨፍሩት እንግዲህ ቤት ያገኙ የተከፈላቸው ሆዳቸው ለሆዳቸው ያደሩ ናቸው የሚያስጨፍሩበት። የባንዲራው ስር ቁማርተኞች፣ የባንዲራው ስር ቁማርተኞች፣ የባንዲራው ስር ቁማርተኞች። ኃይሉ ኃይሉ ሆዳ መክረሙን ኢትዮጵያውያን ጎረቤቶቻችንና
ዓለም ሁሉ የሚገነዘበው መሆኑ ይታወቃል። I'm not going to be able to do it.
ዛሬ ደባልከ የዛሬዎቹ
ለመሆን አትጣሩ ትናንትና ንጉሴ ኃይሌ ወልደማርያም ለቲፒኤልኤፍ አድሮ መከራችን ሲያመላን ነበር ትናንትና ታየደባልከው ለቲፒኤልኤፍ አድሮ መከራችን ሲያመላን ነበር ዛሬ ለሆድ አደራችሁ በጊዜ ንቁ በጊዜ ንቁ እንደ ፀሐይ የደባልከው እየለፈለፋችሁ ትሞታላችሁ የሰው ደም የህፃን ደም መክፈሉ ማንም አይቀርም የህፃን ደም እየሰጡ እየነፈጠው ገደላ ያያያችሁ መደገፍ በእውነት ወንጀል ነው በደም የተጨማለቀ ገንዘብ ተነሳችሁ አሳፋሪ በእውነት እኛ ስለ ሻቢያ ማንሳት ፈልገን አይደለም 30 ዓመት ሻቢያ ምን እንደሆነ ዓለም ያውቃል ነገር ግን ዛሬ ሻቢያን ይዛችሁ ለመደለቅ ስትነሱ ሼም የነዚህ ሕፃናት ደም ይፋረዳችኋል ሽሏ ከወደ ውስጥ የወጣው እናት ትፋረዳችኋለች የኤርትራ ሕዝብ ወንድማችን ነው የትግራይ ህዝብ ወንድማችን ነው የኦሮሞ ህዝብ ወንድማችን ነው ገንዘብ አይሰቀጥም እንዴ?
በደም የተገዛ ገንዘብ አይሰጣጥም እንዴ? በጣናት ደምት መቀለድ አይሰጣጥም እንዴ? ደበላንዴ ደበላንዴ ለሆድ ማደር አይሰጣጥም እንዴ? ደበላንዴ አብይ አህመድ ግራኛ አህመድ አይደለም እንዴ? ደበላንዴ ደበላንዴ አብይ አህመድ ያረደው አይሰቀጥታችሁም እንዴ? ደበላንዴ ሁሉ ዲስፕላስመንት አይሰቀጥታችሁም እንዴ? ደበላንዴ ትናንት ከሆነ ጋር ዛሬ ደግሞ ከሻሪያ ጋር ሰርትነት አይሰለቻችሁም እንዴ? ደበላንዴ ደበላንዴ ትናንት ነገር አገባችሁ ዛሬ ደግሞ ሻቢያን ማግባት አይሰለችም እንዴ? ደበላንዴ ዲስፕላስመንት ከተቀሰረበት ልታወጡ ነው እንዴ? ሻሻይ ሰለቻችሁም እንዴ? ደበላንዴ አረንጓዴ ቢጫ ቀይ አብይ አህመድ ሲነጥቃል አያችሁም እንዴ? ከከበሮ ላይ ሲፈታል አያችሁም እንዴ? ለብቻ ሻሻይ ሲፈቅዳል አያችሁም እንዴ? በአብይ አህመድ ፈቃድ ሁሉ ነገር ሲከወን አላያችሁም እንዴ? ከከበሮ ላይ ሲፈታ አላያችሁም እንዴ? እዛው ሲገድል አላያችሁም እንዴ? ደበላንዴ ደበላንዴ አረንጓዴ ቢጫ ቀይ አብይ አህመድ ሲቀዳ አላያችሁም እንዴ? ደበላንዴ ደበላንዴ ብርቱካን ብታውለበልበው ባንዲራን አላያችሁትም እንዴ? የሚያውለበልበው ባንዲራ ላያችሁም እንዴ? ደበላንዴ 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 ትናንት ከሆነ ጋር ዛሬ ደግሞ ከሻቢያ ጋር መጋባት አይሰለቻችሁም እንዴ? ደበላንዴ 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 ስባት ነጋ አለበት ላያችሁም እንዴ? ¡Suscríbete al canal!
ለዛ መርጊያ በቃና ሆና የለም እንዴ? ብርቱካን ቢደክሳ ጀምጠጭ ሆና የለም እንዴ? ብርቱካን ቢደክሳ ለኦሮሞማ ካርዳዳ ሆና የለም እንዴ? ይችላል እንዴ ነው ምርጫ እንዴ የትራህስ ተመልካቾቻችን ወገናችን ነው ወገናችን ነው ተመለከታችሁ ስለያያችሁ